የኢትዮ ጅቡቲ ድንበር ዘለል የንጹህ መጠጥዋ ፕሮጀክት በሁለቱ ሀገራት የውሃ አቅርቦት ስምምነት መሰረት ከስድስት ዓመታት በፊት ከቻይና መንግስት በተገኘ ብድር ወደ ስራ መገባቱ ይታወሳል። በሶማሌ ክልል በተቆፈሩ 28 የከርሰ ምድር ጉድጓዶች አማካይነት የሚወጣው ውሃ ከሽንሌ፣ ሚሌ፣ ሃራዋ፣ አዲጋላ ለአስራት፣ አይሻ ደወሌ በመጨረሻም ጅቡቲ ከተማ ለመድረስ 258 ኪሎ ሜትር ርዝመት አለው። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋና በድሬዳዋ የጅቡቲ ቆንስላ ዳይሬክተር ጀነራል አምባሳደር ሙሳ ሀጂ ጀማል የተመሩ የሁለቱ አገራት ልዑካን በሶማሌ ክልል ኦዲጋላና አካባቢዋ ተዘዋውረው የፕሮጀክቱን እንቅስቃሴ ተመልክተዋል። የፕሮጀክቱ አጠቃላይ አሁናዊ ሁኔታና የማሻሻያ ስራዎቹን በመመልከትም ከማሻሻያ ስራዎቹ አፈጻጸምና ከውሃ መስመሩ ጋር የሚስተዋሉ ተግዳሮቶች በአጭር ጊዜ እንዲፈቱ አቅጣጫ አስቀምጠዋል። ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ የኢትዮ ጅቡቲ የንጹህ መጠጥዋ ፕሮጀክት ተመሳሳይ ማንነት የሚጋሩ የሁለቱ ሀገራትን ህዝቦች በኢኮኖሚ የሚያስተሳስር የቀጠናዊ የጋራ እድገትና ልማት ማሳያ መሆኑን ተናግረዋል። በሶማሌ ክልልም ሆነ በተቀረው የኢትዮጵያ አካባቢ የንጹህ መጠጥዋ እጥረት እንዳለ ያነሱት ሚኒስትሩ ፕሮጀክቱ እሁን የሆነው ኢትዮጵያ የጋራ ችግሮችንና እድሎችን ለማጋራት ካላት ፍላጎትና ቁርጠኝነት መሆኑን ገልጸዋል። ኢትዮጵያና ጅቡቲ በተለያዩ መሰረተ ልማቶች እየተሳሰሩ መምጣታቸው ለቀጠናዊ ትስስር አብነት መሆኑን ጠቅሰው የውሃ ፕሮጀክቱም የዚሁ ሁነኛ ማሳያ እንደሆነ ተናግረዋል። ጅቡቲና ኢትዮጵያ ህዝብ አንድ ህዝብ ነው። የጋራ ማንነት፣ የጋራ ቋንቋ፣ የጋራ ሃይማኖትና የጋራ የሚያደርጓቸው በጣም ብዙ ነገሮች አሏቸው አሉንም። እንደዛ ነው የምናምነው። ስለዚህ ያለን ሀብት በጋራ መካፈል፣ በጋራ የማድረግ፣ በጋራ ለመልማትና በቀጠናው መተሳሰር እጅግ አስፈላጊ ነው ብለን እናምናለን። ትልቁ ጥቅም ለሀገራዊ ቀጠና ትስስር ላይ ትልቅ ድርሻ አለው። ለጅቡቲ በተለይ እኛ የምናደርገው መብራት ሰጥተናል። መጀመሪያ ላይ ኢትዮጵያ ኮኔክትድ የሆነችው ከጅቡቲ ጋር ናቸው ናት። አሁን ደግሞ ውሃ የሰጠን እንገኛለን። በቀጣይ ደግሞ ተመሳሳይ የልማት ስራዎች የሚሰሩባቸው ደረጃዎችም አሉ ማለት ነው። የኢትዮ ጅቡቲ የንጹህ መጠጧ ፕሮጀክት ወደ ጅቡቲ ከሚሄደው የውሃ መጠን ውስጥ በሚያልፍባቸው ከተሞች እስከ 5000 ሜትር ኪዩብ ተጠቃሚ እንዲሆኑ መወሰኑንም ገልጸዋል። ፕሮጀክቱ ከዚህ በፊት ከጉድጓዶች ውሃ ለመሳብ በነዳጅ በመጠቀም በቀን እስከ 20000 ሜትር ኪዩብ ያመነጭ እንደነበር ገልጸው በነዳጅ የነበረውን ወደ ኤሌክትሪክ በመቀየር በቀን 100000 ሜትር ኪዩብ ውሃ እንዲያመነጭ ይደረጋል ብለዋል። በዚህም የማሻሻያ ተግባራት በአንድ ወር ውስጥ ተጠናቀው በቀን የታለመለትን መጠን እንዲያመነጭና በጅቡቲ ያለውን የውሃ ፍላጎት እንዲሸፍን ይደረጋል ነው ያሉት። ኢትዮጵያ ውስጥ በተለይ ሶማሌ ክልልም ጨምሮ የውሃ እጥረት አለ። ትክክል ነው ይሄ። ስለዚህ እኛ የጋራችንም ችግር የፈታን በቤታችን ደግሞ ያለውን በክልላችን